ሰላም ጤና ይስጥልኝ ወድ የዶክተር ሚሊያን ሄልስ ቲፕ ተከታታዮች እንዴት ናችሁ? በዛሬው ዝግጅቴ ደግሞ የደም ስራችንን በማጽዳት ኮሌስትሮልን እንዲሁም ደግሞ የልብ ህመምን መከላከል የሚችል ውህድ በቤት ውስጥ በቀላሉ እንዴት እንደሚዘጋጅ አሳያችኋለሁ። ከዝግጅቱ ጋር ዶክተር ሚሊያን ነኝ፣ አብራችሁን ቆዩ። ባለማችን የልብ ህመም ከሚከሰትባቸው ምክንያቶች አንዱ የኮሌስትሮል መብዛት እንዲሁም ደግሞ አተሮስክለሮሲስ የምንለው የደም ስር የግድግዳ ህመም ነው። ይህ የደም ስር የውስጥ የግድግዳ ህመም አተሮስክለሮሲስ ይባላል። ይህ አተሮስክለሮሲስ ምንለው በደም ስራችን በውስጠኛው ክፍል ብግነት ካስተናገደ በኋላ እዛው ክፍል ላይ የኮሌስትሮል ክምችት እንዲሁም ደግሞ የፋይበርና የቅባት ክምችት ሲፈጠር አተሮስክለሮሲስ ተፈጠረ እንላለን። የሚገርመው እነዚህ ሁሉ ሁኔታዎች ሲከሰቱ በደም ስራችን በውስጠኛው ክፍል ምንም አይነት ምልክቶች አይታዩም። ይህ ህመም የደም ስር እንዲጠብ በማድረግ ወደ ልብ የሚደርሰውን የኦክሲጅን የምግብ እንዲሁም የደም መጠን በመቀነስ ድንገተኛ የልብ ህመም እንዲሁም ደግሞ ስትሮክ እንዲከሰት ያደርጋል። ስለዚህ ኮሌስትሮል ወይም ደግሞ አተሮስክለሮሲስ እንዳለ ከታወቀ እነዚህን ዛሬ የምነግራችሁን ሁለት ውህዶች በማዘጋጀት በቀላሉ በቤት ውስጥ በመውሰድ የኮሌስትሮል መጠናችንን እንዲሁም ደግሞ የአተሮስክለሮሲስ መፈብረክን ወይም ደግሞ መመረትን መግታት ይቻላል ማለት ነው። ሎሚ አንቲኦክሲዳንት እንዲሁም ደግሞ ብግነትን በመከላከል ሴሎቻችን ላይ ጉዳት እንዳይደርስ በማድረግ ይታወቃል። ከነዚህ ከኦክሲዴሽን እንዲሁም ደግሞ ከብግነት ጋር በተገናኘ የደም ግፊት፣ ስኳር፣ የልብ ችግር እንዲሁም ደግሞ ከውፍረት ጋር የሚገናኙ የተለያዩ ህመሞች ሊከሰቱ ይችላሉ። በሰውነታችን ውስጥ ኦክሲጂን መቃጠል በሰውነታችን ውስጥ አላስፈላጊ የሆኑ ኬሚካሎች እንዲመረቱ ያደርጋል። እንዲሁም ደግሞ በተጨማሪ ብግነት መኖሩ በራሱ የስኳር ህመም፣ ውፍረት ደግሞ ከፍተኛ የሆነ የደም ግፊት የማስከተል እድል አለው። በሎሚ ውስጥ የሚገኘው ፍላቬኖይድ የተሰኘው ንጥረ ነገር ኮሌስትሮልን ይቀንሳል፣ የኦክሲዴሽን እንዳይካሄድ ያደርጋል፣ እንዲሁም ደግሞ አጠቃላይ የኮሌስትሮልን መጠን በመቀነስ ይታወቃል። መጥፎ የሆነውን የኮሌስትሮል አይነት ወይም ኤልዲኤል የምንለውን የኮሌስትሮል አይነት በመቀነስ እንዲሁም ጥሩ የምንለውን ወይም ኤችዲኤል የምንለውን የኮሌስትሮል አይነት በመጨመር ይታወቃል። ሌላኛው የዚህ ውህድ መስሪያ ደግሞ ኦሊቭ ኦይል ወይም ደግሞ የኦሊቭ ዘይት ነው። የኦሊቭ ኦይል ወይም ደግሞ የኦሊቭ ዘይት ብዙ ጥቅሞች አሉት። ለምሳሌ ክብደትን ይቀንሳል። እንዲሁም በኦሊቭ ዘይት ውስጥ የሚገኝ የኦሌክ አሲድ የሚባል የአሲድ አይነት አለ። ይህ አሲድ ጥጋብ ስሜትን እንዲኖር በማድረግ ተጨማሪ ምግብን እንዳንመገብ በማድረግ ክብደታችን እንዲቀንስልን አስተዋጽኦ ያደርጋል። እንዲሁም ኦሊቭ ዘይት ከሞኖ አንሳቹሬትድ ፋቲ አሲድ ይዘቱ እንዲሁም ለጤና ተስማሚነቱ በጣም ታዋቂ ነው ወይም ደግሞ ይመረጣል። ኦሊቭ ኦይል እንዲሁም ኦክሲዴሽንን ይከላከላል። ኢንፍላሜሽን ወይም ደግሞ ብግነትን ምንለውንም ይከላከላል። የኦሊቭ ዘይት ውስጥ ፖሊፊኖል የምንለው ንጥረ ነገር አለ። ይህ ብግነትን በማስቀረት እንዲሁም ደግሞ በውስጠኛው የደም ስር ክፍል እንዳይጎዳ በማድረግ የአተሮስክለሮሲስ መከማቸትን እንዳይኖር ወይም ደግሞ እንዲቀንስ ያደርጋል። ኦሊቭ ኦይል በተጨማሪም በደም ስር ግድግዳ ላይ የናይትሪክ ኦክሳይድ ይዘት እንዲጨምር በማድረግ የደም ስር እንዳይወጠር ወይም ደግሞ እንዲረግብ በማድረግ የደም ግፊትንም እንዲሁ ይቀንሳል። ታዲያ እነዚህ ዛሬ የጠቀስኳቸው ሎሚና ኦሊቭ ኦይል ወይም ደግሞ ኦሊቭ ዘይት እንዴት መጠቀም ይኖርብናል ወይም እንዴት ማዘጋጀት ይቻላል? ይህን ኦሊቭ ኦይላችንን ማዘጋጀት ነው። ኦሊቭ ኦይላችን የምናደርገው በአንድ የሾርባ ማንኪያ በምንፈልገው እቃ ላይ ወይም በምንጠጣበት እቃ ላይ እንቀንሳለን። እንዲሁም ደግሞ ግማሽ የሾርባ ማንኪያ የተጨመቀ ሎሚ እንቀላቀልበታለን። በደንብ ካዋሃደም በኋላ ይህንን ጧት ጧት በባዶ ሆዳችን ምግብ ከመብላታችን ከ15-30 ደቂቃ በፊት እንወስዳለን። እንዲሁም ማታ ደግሞ ምግብ ከመብላታችን ከ30 ደቂቃ በፊት እንደግማለን። በመጀመሪያው ሳምንት ይህ ውህድ የምግብ አፈጫጨታችን ስርዓት ማስተካከል እንዲሁም የሰውነታችን ላይ ለውጥ ማስከተል፣ ድካም የሚለንን ስሜት ማስቀረት አይነት እንዲሁም ጥሩ የሆነ የጤንነት ስሜት እንዲሰማን ማድረግ ነው የመጀመሪያው ስራው። ከሁለተኛው ሳምንት ወይም ከሶስተኛው ሳምንት በኋላ ደግሞ በላብራቶሪ በሚደረግ ምርመራ ያለውን ለውጥ ማወቅ ይቻላል ወይም ደግሞ ማረጋገጥ ይቻላል። ስለዚህ ይህንን በተከታታይ በመጠቀም የምንፈልገው ለውጥ እስኪመጣ ድረስ እነዚህን ውህድ በመጠቀም ኮሌስትሮላችንን ማውረድ እንችላለን። እንዲሁም አተሮስክለሮሲስ ወይም ደግሞ የደም ስር ግድግዳ ላይ ሊፈጠር የሚችለውን የስብ ክምችት ማስቀረት እንችላለን። ስለዚህ ከዚህ ጋር ተያይዞ የሚፈጠረውም የስትሮክ እንዲሁም ደግሞ የልብ ድንገተኛ የልብ ህመምን ማስቀረት ይቻላል። የዛሬውን ዝግጅቴን እዚህ ላይ ያበቃሁኝ። ዝግጅቱን ከወደዳችሁት ላይክ፣ ሼር እንዲሁም ሳብስክራይብ ማድረጉ እንዳትረሱ። እንዲሁም የደወል ምልክቷን በመጫን አዳዲስ ቪዲዮዎችን ስጭን ቀጥታ እንዲደርሳችሁ ማድረግ ትችላላችሁ። በሌላ ጊዜ በሌላ ዝግጅት እስክንገናኝ መልካም ጊዜ።